EthiopikaLink ሰር ነው ዮኒ የቴክኖሎጂዎቹ ጉዳዮች እናንሳ አንደኛው እነዚህ ኤሌክትሮኒክ ንቅሳቶች ናቸው እሺ ማይ ብዙ ኩባንያዎች ይሄንን ሜን ቴክኖሎጂ መራመሩበታል የሰሩም ብዙ ናቸው በ3D ፕሪንት የተደረጉ ኤሌክትሮኒክ ነገሮች ናቸው እንደ ንቅሳት ሰውነታችን ላይ የሚለጠፉት በተለያየ ቦታ ላይ በክንድም ሊሆን ይችላል ጀርባ ላይም የተለያየ ቦታ ይመረጥላቸውና እንደዛ ይደረጋሉ ይሄ ከጤና ጋር በተያያዘ ነው ሰዎች ወደ ተጨማሪ መመርመሪያ መሰረ ሳይያስፈልጋቸው ወይም ወደ ህክምና ቦታ ሳይሄዱ የደም ግፊታቸውን የልብ ምታቸውን የሰውነት ሙቀታቸውን እና ሌሎችም የጤና ችግር ሊኖር እንደሚችል ተቋም ይሆኑ ነገሮችን እንዲጠቁሙ እነዚህ መሳሪያዎች የሚገጠሙት ማለት ነው እንግዲህ ሰዎች የሚያንገራግሩ አሉ ግን በጣም ጥቅም ላይ ይውሏል እና ይሄ አንደኛ በየተወሰነ ጊዜ ይሄድን ሐኪም ቤት ቼክ እናደርጋለን አይደለም ራሳችንን እንዴት ነን ያለነው የሚለውን ምርመራ በዋናነት እነዚህ ቀድም ያላቸው ናቸው የሚወሰዱት ይሄ ግን ባለንበት ቦታ ሁሌ ይሄ ምርመራ ያመሰራ ያቃል ማለት ነው ጥቆማ ይሰጣልና ያ ለሐኪማችን ለሚመረምረን ሐኪም መረጃ ይልክለታል በየጊዜው ምን ላይ ያለነው አዎ እና አለርትም ያረጋል የሆነ ለምሳሌ አንድ ደንበኛው ከልክ በላይ ልቡ እየመታ ከሆነ ወይም በጣም የሙቀቱ ጨምሮ ከሆነ ይደውላል ራይት ነው ያለው ምንቴ በጣም እየመታ ነው ልብህ ምን ውስጥ ነው ያለው እንደዚህ ሊል ይችላል ማለት ነው ስለዚህ የሆነ የከፋ ነገር ከመምጣቱ በፊት እንዲረዳ የሚጠቅም ቴክኖሎጂ ነው የተሰራበት ነው እንግዲህ ወደፊት ብዙ ሰዎች ላይ ልናየው የምንችለው ነገር ነው ከጤና ውጪ ደግሞ ከዚህ በፊትም አንስተናቸው ነበር እነዚህ ቨርቹዋል ኢንፍሉዌንሰሮች የሚባሉት በቴክኖሎጂ የሚፈጠሩ ናቸው እንደ ሰው አርገን እንፈጥራቸዋለን እና የራሳቸው አካውንት ይኖራቸዋል የሶሻል ሚዲያ ከዛ በኋላ ይጽፋሉ ከሰዎች ጋር ያወራሉ የአርቲፊሻል ኢንተለጀንስ ውጤት ነው ባወሩ ቁጥር ደግሞ ይባስ እየጎበዙ ሰዎችን በደንብ ያወቁ ስለኛ ባህሪ እየተረዱ እነሱም ደግሞ የኛውን አይነት ባህሪ እያሳዩ ይከተላሉ አዎ እና ይሄ ድርጅቶች አሁን ልክ ለማስተዋወቅ ለምሳሌ አንድ የታወቀ ዘፋኝ ይሆናል ወይ ፊልም ሰው ይሆናል እንደዚህ ገንዘብ ይከፈላቸውና ያን ድርጅት እንዲያስተዋውቁለት ይደረጋል አይደል አሁን ግን ኩባንያዎች የራሳቸውን መፍጠር ጀምሯል የራሳቸውን አምባሳደር ይወልዳሉ ማለት ነው አዲስ ሰው ይፈጥራሉ በቴክኖሎጂው ስም ይሰጣዋል ወይ ይሰጣታል ያው ባህሪ ይቀረጽላታል ወይ ይቀረጽላታል አለባበስ ሁሉም ነገር እንደሚመቻቸው ያደርጉታል ከዛ በኋላ በቃ እንደማንኛውም ሰው ስለሚችል ባህሪ ይደረግላትና ወደ ስራ ተገባለች አዎ ብዙ ላይኮች ወይ ፎሎወሮች ያገኘ የአካውንት ታዋቂ ሆናል ማለት ነው በሚሊየን የሚቆጠር ፎሎወር ያላቸው ኢንስታግራም ላይ አሉ እንደዚህ አይነት ቨርቹዋል ኢንፍሉዌንሰሮችና ይሄም አሁን እየተሰራበት ያለ ነው ቀላል ኢንቨስትመንት አይደለም ብዙም ደሞ ጤታማ የሆነ ነው እሺ ሌላኛው ቀደም ካነሳ ነው ጋር ይመሳሰላል ይሄም ሰውነት ላይ የሚገጠም ቺፖች ናቸው የሚደረጉት ይሄ በቆዳ ውስጥ ሊገባ ይችላል የመታወቂያ ምትክ እንዲሆን ማለት ነው የመታወቂያም የፓስፖርትም እንደዚህ እንዲሆን እየተደረገ ነው አሁን ለምሳሌ በየተሞከረባቸው ፋብሪካዎች ትልቅ ሰራተኞች አሉ ትልቅ ኩባንያዎች አሉ በሰራተኞቻቸው ላይ እና ሰራተኞች ወደ ግቢው ሲገቡ በሮች እንዲከፍቱ ካፌ ውስጥ ገብተው ያንን አገልግሎት እንዲያገኙ መታወቂያ የሚሰራላቸው ነገር ማለት ነው ያን ሁሉ በቀላሉ እንዲያገኙ የሚያደርግ ቴክኖሎጂ ነው ለምሳሌ ዊስኮንሲን አሜሪካ ውስጥ ያለ 3 ስኩዌር ማርኬት የሚባል ድርጅት ለፈቃደኛ ለሆኑ ሰራተኞቹ ግማሽ ለሚሆኑት ያንን አድርጎላቸው ውጤታማም ሆኗል የትራንስፖርት አገልግሎት ላይም እንደዚሁ የቲኬት አመታዊ ቲኬት እዛው ላይ ታስገጥማለህ
ስለዚህ ትኬት መቆረጥ አይጠበቅብህም። ከሌሎች ኩባንያዎች ጋር እየተቀናጁ ይሄን አገልግሎት መሰጠት ተጀምሯል ከሱፐርማርኬቶች ጋር ከመሳሰለው ጋር። ስለዚህ ይሄ በጥቂት አመታት ውስጥ ተጀምሯል እየተደረገ ያለ ነገር ነው። የሚቃወሙ ብዙ ሰዎች አሉ፣ ግን ደግሞ የሚሆን ነገር ነው ይሄ። እሺ ሌላኛው የአየር ላይ የዳመና ወይም የሰማይ ላይ ማስታወቂያዎች ናቸው። ይሄ እንዴት ነው የሚሰሩት? ብዙ አመታት ሲሰራበት የነበረ ነው። ኩባንያዎችም አሉ ይሄንን እየገፉበት ያሉ። ናሳ እንደሚታወቀው የግል በረራዎችን ፈቅዷል አይደል ወደ ጠፈር። ብዙ ኩባንያዎችም የለፉ ነው ይሄንን ለማሳካት ወደ ኢንተርናሽናል ስፔስ ስቴሽን ወደ ISS ወደሚባለው ማለት ነው ወደዛ እንዲሄዱ እየተደረገ ነው። አሁን ይሄን አጋጣሚ በመጠቀም ያው አንዳንዶቹ እንደነ SpaceX አይነቶቹ ቱሪስቶችን ይዘው ወደ ጠፈር ለመሄድ ነው። ሌሎች ደግሞ ይሄንን አጋጣሚ ተጠቅመው የማስተዋቂያ ቢልቦርዶችን ለመስራት ነው ሐሳቡ። ቢልቦርዱ ግን የሆነ ከተማ ላይ የሚሰቀል አይነት የማስተዋቂያ ቢልቦርድ ሳይሆን አየር ላይ ሚንጸባረቅ ነው እና በምህዋር ላይ ዝቅ ብለው የሚንሳፈፉ ሳተላይቶች ይኖራሉ የሚመጥቁ ማለት ናቸው። እና እነሱ እንዲያንጸባርቁ ይደረጋል። እንዲያንጸባርቁ ተደርጎ የምትፈልገውን የማስታወቂያ አይነት ማለት ነው። ከዛ ያንን ምልክት ያን ብራንድ በዳመና ላይ በተለያየ ቦታ ላይ ሊታይ ይችላል ማለት ነው። ስለዚህ በአንድ ጊዜ በጣም ሚሊዮኖች ምንም ቴሌቪዥን መክፈት ወይ ስልካቸውን ማየት ወይ ምንም ነገር ሳይጠበቅባቸው ወደ ኮታ ወደ ጎዳና መውጣት ሳይጠበቅባቸው ወደ ሰማይ ብቻ ማንጋጠጥ ነው የሚቀረው። ግርምቱን ላይ ፈጥራል እንጂ በቃ እንዲስትል ምንም ማየት ግዴታ ይሆንብሃል። አዎ እንግዲህ ይሄ አንድ ስታርት ሮኬት የሚባል የራሻ ድርጅት አለ እዚህ ላይ በጣም እየሰራ ያለ። እንደውም የዛሬ አመት አካባቢ የፔፕሲ ኩባንያ የአድሬናሊን ራሽ የሚባለውን መጠጡን ሊያስተዋውቅለት ተስማምቷል ተብሎ ነበረ። እንደዛ ሊያንጸባርቅለት ማለት ነው። በኋላ ግን ያው ሳይሆን ቀረ። ስለዚህ ወደፊት ይሄ ሊሆን ይችላል። በደንብ እየተገፋበት ያለ ነገር ነው። ስለዚህ ሰማይ ላይ ትልቅ ማስታወቂያዎች አው ቀና ብለን በዛም ሊመጡ ነው። አው ልታይ ትችላለ ማለት ነው። ሌላኛው ይሄ ገና ጽንስ ውስጥ ያሉትን ህፃናት ጂን ማስተካከል ወይም ኤዲት ማድረግ የሚባለው ነው። ይሄን የሞከረ ቻይናዊ የህክምና ባለሙያ እና ሳይንቲስት ነበረ ካስታውስ ከዛሬ 2 አመት አካባቢ ተደርሶበት ህገወጥ ምርመራ ነው ያልተፈቀደ ምርመራ ነው ያደረገው በሚል ተከሶ እስር ቤት ነው የገባው ቻይና ውስጥ። እሱ ያደረገው ለኤችአይቪ ማይጋለጡ ጂናቸው ዛው ጽንስ ውስጥ እንዳለው አስተካክሎ እንዳይጋለጡ አድርጎ ነው ልጆቹ የተወለዱት። ሉሉና ናና የሚባሉ ልጆች ተወልደዋል የዛሬ 2 አመት አካባቢ ማለት ነው። እና ያኔ እንግዲህ ብዙ ወቀሳ ተነስተዋል። ይሄን የሚቃወሙ ሰዎች አሉ፣ በቃ ድርጊቱ ከሞራል አንጻር ልክ አይደለም የሚሉ። ግን ይሄ ሌሎች በአሜሪካም ብዙ ኩባንያዎች እየሰሩት ነው ተብሏል። የሚደግፉትም አሉ። በቃ የተሻለ የሚወለደውን ሰው የሚወለደውን ህፃን ተጋላጭነቱን ለማ አዎ የበሽታ በካንሰር እንዳይጠቃ በሌሎች በሽታዎች እንዳይጠቃ አስተካክሎ ጂኑን አስተካክሎ ያን እንዲቋቋም የሚያስችል ማለት ነው። ያንን ማድረግ ቢቻል በጣም ጥሩ ነው ብለው የሚከራከሩ አሉ። ያንንም እየሰሩበት ያሉም አሉ። ምንም እንኳን ቻይና እነዚህ ሰዎች ይሄን ዶክተር ብታስርም ግን ቻይናን ራሱ የሚከሱም አሉ። ያ በውትድርና ላይ ገና ጥሩ ወታደሮች ሊሆኑ ይችላሉ ብለው የሚያስቧቸውን ገና የሚወለዱትን በቃ ጠንካራ እንዲሆኑ የሆነ ገና ጂኑ ላይ ፈርጣማ እንዲሆን የሚያስችል የመሳሰለውን ነገር ኤዲት ያደረጉ እንዲወለድ የማስቻል ነገር ሰርቷል ያደረጉ ነው ብለው ይከሷቸዋል። ግን ይሄ እንግዲህ ወደፊት የሚሆን ነገር ነው ማለት ነው። አሁንም ያው ተሞክሮ ከተሳካ ማለት ነው። እነዚህ ነገሮች አሉ እንግዲህ
በጣም አሪፍ እየተደረጉ ያሉ እና መሰግናለን። ዮኒ ኢትዮፒካ ሊንክ ነው ያዳመጣችሁ ያላችሁት። ሙዚቃ ደግሞ እንስማና ንቅሳትና ኢትዮፒካ ሊንክ